አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድ ሙስሊማት ወንድሞች እንዴት ናችሁ? ወንድማችሁ ዶክተር ሁሴን ኡመር ነኝ። ከሁሴን አፕ ቲዩብ እስላማዊ አፕሊኬሽኖችን፣ ኪታቦችንና መጽሐፍቶችን ማውረጃ የቴሌግራም እና ዩቲዩብ ቻናል። ኢንሻአላህ ዛሬ ደግሞ አብዛኞቻችሁ ስጠይቁኝ የነበረውን የአማርኛ ኪቦርድ መጻፊያ ከፕሌይ ስቶር አውርደን አልሰራልን አለ፣ እንዴት ነው ማውረድ የምንችለው እያላችሁ ስጠይቁኝ ነበረ። በመጀመሪያ ደረጃ ቴሌግራም ላይ ትገቡና እኔ ቻናል ላይ ሁሴን አፕ ቲዩብ የሚል ቻናል አለ። እሱን ሁሴን አፕ ቲዩብ ብላችሁ ቴሌግራም ሰርች ማድረጊያ ቦታ ላይ ቴሌግራም ቻናላችንን ሰርች ታደርጋላችሁ። ይህ ቻናል ላይ ይመጣላችኋል። እዚህ ቻናል ላይ ከገባችሁ በኋላ ልክ እንደዚህ ይመጣላችኋል ማለት ነው። ቻናል ላይ ከገባችሁ በኋላ ሰርች ማድረጊያ ቦታ ዋጋ እዚህ ጋር አምሃሪክ፣ እኔ እንደምጽፎ ትጽፋላችሁ አምሃሪክ ኪቦርድ፣ አምሃሪክ ኪቦርድ ብላችሁ ሰርች ታደርጋላችሁ ማለት ነው። አምሃሪክ ኪቦርድ ብላችሁ ሰርች ስታደርጉ ቴሌግራም ግሩፓችን ላይ ከዛሬ 2-3 ዓመት በፊት የለቀኩት አገረኛ የሚባል ኪቦርድ አለ፣ እሱን ያመጣላችኋል። ይህ ኪቦርድ ከሌሎች ኪቦርዶች የሚለየው ምንድን ነው? ለአጠቃቀም ቀለል ያለ ነው። ለብዙ ዓመታት ስጠቀመው ነበር እኔም በአጋጣሚ ጠፍቶብኝ ዛሬ ወደ ስልክ እየጫንኩት ስለነበረ እናንተም እንዴት ማውረድ ትችላላችሁ የሚለውን በዛው ላሳያችሁና መጨረሻ ድረስ እንዴት ማስተካከል እንደምትችሉ አብረን እንመለከታለን ማለት ነው። ኢንሻአላ ሰርች እያደረገ ነው። እሺ፣ ሰርች አድርጎ ሲያበቃ ይሄኛውን ኪቦርድ አመጣልኝ ማለት ነው። አገርኛ አምሃሪክ ኪቦርድ፣ የመጀመሪያ ነጻ ኪቦርድ ይላል። አማርኛ፣ እንግሊዝኛ፣ አረበኛ መጻፍ ያስችላችኋል ይላል። የፕሌይ ስቶር ሊንኩም አለ። ፕሌይ ስቶር ላይም እንደዚሁ ገብታችሁ አገርኛ ኪቦርድ ብላችሁ ጽፋችሁ ማውረድ ትችላላችሁ። ግን ቴሌግራም ግሩፓችን ላይ ይችን የቀስት ምልክቷን ይችን በመጫን ዳውንሎድ ማድረግ ትችላላችሁ። እዚህ ጋር ዳውንሎድ ካረጋችሁት በኋላ ለመጫን ስትሞክሩ ኢንስቶል የሚል ይመጣላችኋል። ልክ በዚህ መልኩ ኢንስቶል ብላችሁ ትጭኑታላችሁ ማለት ነው። አፕሊኬሽኑ ይሄኛው ነው፣ አገርኛ ኪቦርድ የሚል አፕሊኬሽን ማለት ነው። እሷን ኢንስቶል የሚለውን በመጫን ወደ ስልካችን እንጭነዋለን። እሱ እየጫነ ነው። ኢንሻላህ በዚሁ አጋጣሚ ሌላ ልነግራችሁ የምትፈልጉት ነገር ካለ ኮመንት ላይ ጻፉልኝ። ይህንን ቪዲዮ ላይክ በማድረግ ብዙ ሰው ዘንድ ተደራሽ እንዲሆን አድርጉ። ምክንያቱም አብዛኛው ሰው አማርኛ መጻፊያ ኪቦርድ በጣም ይፈልጋል፣ አጠቃቀሙን ግን አያውቅበትም እና እሱን ነው ለማሳየት እየሞከርኩ ካለሁት። አፕሊኬሽኑ ወርዶልኛል። ስለዚህ እዚህ ጋር ኦፕን የምትለዋን እንጫንና ሴቲንጉን አስተካክላለሁ ማለት ነው። እችን ኦፕን የምትለዋን እንጫናለን። ልክ ኦፕን የሚለውን ስንጫን አገርኛ ኪቦርድ የሚባለው ለእናንተ ኖቲፊኬሽን እንዲልክላችሁ ፍቃድ ስጡት የሚል ይመጣላችኋል። እሷን እችን አላሁ የምትለዋን የከበብኳትን እሷን ትጫናላችሁ። ከዛ በኋላ ልክ እንደዚህ አይነት ስክሪን ያመጣላችኋል። እዚች ጋር በሰማያዊ ከለር ዌልካም ቱ አገርኛ ኪቦርድ ይላል። ከዛ ጌት ስታርትድ የምትላለች በሰማያዊ ከለር ይቺ በቀይ ከለር አሁን የከበብኩላችሁን ማለት ነው። እሷን እንጫንና ጌት ስታርትድ የሚለው ላይ እንመጣለን። ከዛ አሁንም እዚህ ጋር በሰማያዊ ከለር ኢኔብል ኢን ሴቲንግ የምትላለች ባኮ አገርኛ ኪቦርድን በእርስዎ ቅንብሮች ውስጥ የተመረጠ መሆኑን ያረጋግጡ ይላል። እሷን እንጫንና እንደዚህ ዝርዝር ያመጣልኛል። ከዚህ ውስጥ አገርኛ ኪቦርድ የሚላለ ይሄኛው ፓርት ማለት ነው። አልበራችም እንደምታዩት፣ ይችን ማብራት ነው የሚጠበቅባችሁ። ይችን እንደዚህ አድርጋችሁ ይችን አሁን በቀስት የከበብኳትን በመጫን ታበሯታላችሁ ማለት ነው። እሺ፣ እሷን እንደዚህ ላበራት ስል አቴንሽን ይላል። ያው ኦኬ የምትለዋን ትጫኑና ታበራላችሁ ማለት ነው። አሁንም በድጋሚ ኦኬ የሚለውን ትጫናላችሁ። ያው ዝጋ ወደዚህኛው ወደ ሁለተኛው ፓርት አመጣኝ ማለት ነው። አገርኛ ጽሁፍ የሚለውን ለቴክስት ይምረጡት ይላል። እዚህ ጋር ስዊች ኢንፑት መድት የምትላለች እሷን እጫንና የላይኛዋን አገርኛ የምትለዋን እሷን ኪቦርድ እመርጣለሁ ማለት ነው። አሁን ያወረድነውን ኪቦርድ ማለት ነው። ስለዚህ እሱን ከመረጥኩኝ በኋላ በቃ ጨርሰዋል። የሚፈልጉትን ቋንቋ አቀማመጥና አዋቅረው በሁሉም መተግበሪያዎች ላይ በአገርኛ ኪቦርድ መጻፍ ይችላሉ ይላል። ስለዚህ እዚህ ጋር ኮንፊገር ላንጉጅ የምትለዋን እጫናለሁ። እዚህ ጋር ከተጫንኩ በኋላ ሲስተም ላንጉጅ ዩዝ ሲስተም ላንጉጅ ካልኩትኝ
አሁን እዚህ ጋር የተመረጠው ይሄ ዩዝ ሲስተም ላንጉጅ የሚለው ነው። ይሄ ማለት ስልካችን በእንግሊዝኛ ቋንቋ የምንጠቀም ከሆነ እንግሊዝኛ ብቻ ነው የሚያጽፈን። ስልካችን በአማርኛ ከሆነ የተከፈተው አማርኛ ነው የሚያጽፈን። ግን ይሄ እንዳይሆን እኛ የፈለግነውን ቋንቋ መጻፍ እንዲችል ይችን እናጠፋታለን። ልክ እሷን ሳጠፋት እዚህ ጋር እንግሊዝኛ ኦልሬዲ ተመርጧል። ግን ማጥፋት ትችላላችሁ። እናንተ አገርኛ ኪቦርድ አማርኛ ብቻ እንዲሆን እንዲጽፍላችሁ ከፈልጋችሁ እሱን ማጥፋት ትችላላችሁ። ስለዚህ አማርኛ ከሚሉት ውስጥ ለመጻፍ በጣም ቀላል የሆነው ለእኔ የተመቸኝ ይሄኛው አማርኛ ኮምፓክት የሚለው ነው። ጭኛዋን አበራት አለው ማለት ነው። እሷን አበራኋት። ሌላም ደግሞ ለምሳሌ እናንተ ትግርኛ ተናጋሪ ከሆናችሁ ትግርኛም ያጽፋል። እዚህ ጋር ትግርኛ የሚለውን ትመርጣላችሁ። ሌላ እኔ ኪቦርዱ አረበኛ እንዲኖረው ስለሚፈልግ እዚህ ጋ አልአረቢያ የምትለዋን እሷን እመርጣለሁ። አማርኛም አረበኛም እንዲያጽፈኝ ማለት ነው። ልክ እንደዚሁ ደግሞ እንግሊዝኛም እንዲያጽፋችሁ ከፈለጋችሁ ችን እንግሊሽ የምትለዋን ታደረጉባታላችሁ። ስለዚህ እንግሊዝኛ፣ አረበኛና አማርኛ ኮምፓክት የምትለዋን መርጫለሁ ማለት ነው። ለእናንተ የሚቀላችሁ ከሆነ አማርኛ ኦርደር የሚለውን መምረጥ ትችላላችሁ። ግን ተመልሼ የመረጥኳቸውን ላሳያችሁ ማለት ነው። ስለዚህ አሁን እነሱን እነዚህን ቋንቋዎች መርጫለሁ። ፊኒሽድ የምትለዋን እንጫናለን ማለት ነው። ይችኛዋን እዚህ ታች ጋር ያለችዋን መርጠን ከጨረስን በኋላ ፊኒሽድ እንለዋለን። ከዛ ፊኒሽድ ስንለው እዚህ ጋር አማራጮች ያመጣልናል። እስካሁን የሰራነውን አፕሊኬሽን አስተካከልነውን እዚህ ጋር ለሙከራ ያህል ይሞክሩት ይላል። እዚህ ጋር አመጣልኝ። አሁን እንግሊዝኛ መጻፍ ያስችለኛል። ይሁን እንደምታዩት እንግሊዝኛ ጻፈልኝ። ይህን አጥፍቼ ደግሞ አማርኛ እንዲጽፍልኝ ስፈልግ ወደ ሌላ ቋንቋ እንዲቀየር ይችን የሉል ምልክት የክብ ምልክት ኳስ የምትመስለዋን ነገር እሷን እጫናት አለው። እሷን እጫናት ወደ አረበኛ መጣልኝ። እዚህ ጋም አልሐምዱ ሊላህ ብዬ መጻፍ እችላለሁ። በዚህ ልክ በዚህ መልኩ አረበኛም ያጽፈኛል። ከዛ ደግሞ ሌላ ቋንቋ ስፈልግ ደግሞ አሁን ይችን የኳስ ምልክቷን ተጭኜ ወደ አማርኛ ቋንቋ ደግሞ እንደዚህ ይመጣልኛል። ለምሳሌ ሁሴን ኡመር ብዬ እንደዚህ ብጽፍ አማርኛ ያጽፈኛል። ሶስት ቋንቋ አጻፈኝ ማለት ነው ይህ አፕሊኬሽን። በዚህ መልኩ መጠቀም ትችላላችሁ። ታች ጋ ሌሎች ቋንቋዎችን ኮንፊገር ላንጉጅ የሚለውን በመጫን ድጋሚ አሁንም ቋንቋዎችን ማስተካከል ትችላላችሁ። ኦሮሞኛ የምትችሉ ከሆነ አፋን ኦሮሞ፣ ትግርኛ የምትችሉ ከሆነ ትግርኛ፣ እነሱን መጨመር ያስችላችኋል። ሌሎች ምርጫዎች ፕሪፈረንስ ምናምን ይላል። እዚ ጋ ሲጽፍ ንዝረት ይኑረው አይኑረው የሚለውን ለማስተካከል ነው። ቲም የምትል ዋጋ እዚ ጋ ገጽታ ዋጋ መጣችሁ። ማቴሪያል ዳርክ፣ ይችን ማቴሪያል ዳርክ የምትለዋን ካረጋችኋት ደግሞ እዛ ጋ ኪቦርዱ ጋር ሲጽፍላችሁ እዚ ጋ መጣችሁ ስትሞክሩት ልክ በዚህ መልኩ ይሄንን ጠቆር ያላረግላችኋል። ለአይናችሁም በጣም ምርጥ ይሆንላችኋል ማለት ነው። እንደዚህ ከለር አይናችሁ እንዳይጎዳችሁ ብርሃኑ ስትጽፉ ኪቦርድ ስትጠቀሙ ማንኛውም ቦታ ሄዳችሁ እንደዚህ ጠቆር ባለው መልኩ ያመጣላችኋል ማለት ነው። እሺ፣ ስለዚህ ይሄንን ካንስል ብለን በዚሁ መጨረስ እንችላለን። የአፕሊኬሽኑም በዚህ መልክ መጠቀም ያስችላችኋል ማለት ነው። ያው ቴሌግራም ግሩፓችን ላይ እንዴት ነው ታደርጋላችሁ ያልኳችሁ፣ ቴሌግራም ቻናላችን ላይ ትገቡና አምሃሪክ ኪቦርድ አምሃሪክ ኪቦርድ ብላችሁ ስትጽፉ ልክ በዚህ መልኩ ያመጣላችኋል ማለት ነው። ይህንን አፕሊኬሽን ቀጥታ ከእኛ ቴሌግራም ቻናል ተጠቃሚ ከሆናችሁ ቻናላችን ላይ ታገኙታላችሁ ማለት ነው። አውርዳችሁ እንድትጠቀሙበት እጋብዛችኋለሁ። በጣም ጠቃሚ የሆነ አፕሊኬሽን ነው። ሁላችሁም እያወረዳችሁ አማርኛ ኪቦርድ ስጠይቁኝ ለነበራችሁ በሙሉ እንድትጠቀሙበት ጋብዣችኋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።